አገራቸውን በተለያየ መስክ ያገለግሉት የተዋንሙት ክንደ የቀብር ስነ ስርዓት አዲስ አበባ ውስጥ ተፈጽሟል። በጎጃምና የሊባቦር አካባቢዎች በአገር አስተዳደርነት ለአመታት ያገለግሉት አቷንሙት ክንደ ባደረባቸው መምነው ከዚህ ዓለም በሞት የተለዩት። በ1970ዎቹ የአገራችን የርሻ ዘርፍ በሜካናይዝድ እንዲጠናከር ለማድረግ የሚያግዙ በርካታ ፕሮጀክቶችን የቀድሞቹ ኢሊባቡርና ጎጃም ክፍላት ሀገራት በማስፋፋት ትልቅ አስተዋጽኦ ነበራቸው። የህይወት ታሪካቸው እንደሚያሳየው አቷንሙት አገራቸውን በከፍተኛ ትጋት ያገለገሉ ነበሩ። በ1938 እንደ ኢትዮጵያና አቆጣጠር ጎጃም ጠቅላይ ግዛት ውስጥ የተወለዱት አቷንሙት ያንደኛና ሁለተኛ ደረጃ ትምህርታቸውን እዚያው ጎጃም ውስጥ አጠናቀዋል። በኮከበ ጽባ ትምህርት ቤት በነበሩበት ወቅት ባሳዩት ከፍተኛ የስነ ጽሑፍ ችሎታ በታዋቂው ኢትዮጵያዊ ደራሲ ከበደ ሚካኤል ስም የቅጽል ስም መጠሪያ ወጥቶላቸው እንደነበር ይታወቃል። በመምህርነት ሙያ በመሰልጠንም በገጠራማው የሀገራችን ክፍል በመምህርነት አገልግሏል። ከባህር ዳር መምህራን ኮሌጅ በኤጁኬሽን የመጀመሪያ ድግሪያቸውንም ወስደዋል። በጎጃም ጠቅላይ ግዛት አገው ምድር በዳይሬክተርነት በባህር ዳር ፔዳጎጂ የሳይንስ ትምህርት 14 ዓመታት በመምህርነት ያገለገሉ ነበሩ። በኢሊባቡርና ጎንደር በአስተዳደርነት ካገለገሉ በኋላ በጎጃም ክፍለ ሀገር አስተዳዳሪነት ሰርተዋል። እስከ 1983 ዓ.ም ድረስ ሀገራቸውን በቅንነት ከ25 ዓመታት በላይ ያገለገሉ ነበሩ። በ1983 የመንግስት ለውጥ ወቅትም አቷንሙት ለእስር ተዳርገው በአለም በቃኝ የቆዩ ሲሆን በእስር ወቅትም ሀገራቸውን ከማገልገል አልቦዘኑም። በማረሚያ ቤት ውስጥ ያሉ ታራሚዎችና ጠባቂዎችን በማስተማር ከፊደል እስከ ዲፕሎማ ያበቁ ነበሩ። በማረሚያ ቤት የተቋቋመው ትምህርት ቤትም በርዕሰ መምህርነት መርተዋል። የቀድሞው የኢትዮጵያ ቴሌቪዥን ጋዜጠኛ የነበረው ሙሉቀን ዘነበ በፌስቡክ ገጹ እንዳሰፈረው አቷንሙት ከእስር በተለቀቁበት ቀን አንስቶ የተለያዩ የልማት ፕሮጀክቶችን በመንደፍ የህዝባቸውን ህይወት ለመቀየር በብርቱ ደክመዋል ብለዋል። ከሀገር እንዳይወጡ እግድ ተጥሎባቸው ከቆዩ በኋላ ወደ አሜሪካ ለህክምና መጥተው እዚያው እንዲቆዩ ቢጠየቁም ትውልዴም ሞቴም ሀገሬ ነው ብለው መመለሳቸውን የህይወት ታሪካቸው ያሳያል። አቷንሙት በአዲስ አበባ ዓለም የንግድ ስራ ኮሌጅ ምክትል ዲን፣ ደቡብ ክልል የሰሊሆም የጤና ዩኒቨርሲቲ በዋና ዲንነትና ሌሎች ስፍራዎች በኃላፊነት አገልግለዋል። ከዚህም ሌላ አቷንሙት በጤናው ዘርፍ 9 መጽሐፍትን አሳትመዋል። አይበገሬው ሲሉ ባወጡት ግለ ታሪክ መጽሐፋቸው ለሀገር ፍቅር የሚኖርን ጽናት ለቀጣዩ ትውልድ ያስተላልፉ ነበሩ። በቅርቡም ከወዳጆቻቸው ጋር በመሆን የእርሻ ሜካናይዝድን ሲያከናውኑ ነበር። አቷንሙት ባለ ትዳርና የሶስት ወንድ እንዲሁም የአምስት ሴት ልጆች አባት ነበሩ። 18 የልጅ ልጆችንም አፍርተዋል። አይበገሬው በሚል የሚታወቁት አቷንሙት ክንደ በ82 ዓመታቸው ያለፉ ሲሆን የቀብር ስነ ስርዓታቸውም ወዳጅ ዘመዶቻቸው በተገኙበት ተፈጽሟል። ethiofidel.com ለቤተሰቦቻቸው እንዲሁም ለወዳጆቻቸው መጽናናትን ይመኛል።